በድጋሚ እንደምናመሻችሁ፣ ሰላሙ አለይኩም ወራህመቱላህ። እንግዲህ የተለያዩ እንግዳዎችን እየጋበዝኩ በአዋጁ ዜ አስተያየታቸውን እየጠየቅኩ ይገኛለሁ። እስካሁን 17 አካባቢ ሰዎች ጋብዣለሁ። አሁን 18ኛ እንግዳይን ይዤላችሁ መጥቻለሁ። የጋበዝኩት እንግዳ ኢብራሂም ሙሉሸዋ ይባላል። እጩ ዶክተር ኢብራሂም ሙሉሸዋ የታሪክ ተመራማሪ ነው። በታሪክ ጉዳዮች ላይ በሰፊው ብዙ ስራዎችን በመስራት ይታወቃል። የተለያዩ የሚዲያ ፕሮግራሞች ላይ በመቅረብ በአባይ ጉዳይ፣ በሌሎችም በርካታ ጉዳዮች ላይ እጅግ ሰፊ ስራዎችን በመስራት ይታወቃል። በጥቅሉ በታሪክ ጥናት ዙሪያ ሰፊ አስተዋጽኦ ያለው የተለያዩ ፕሮግራሞች ላይ በቋሚነት በዚሁ አጀንዳ ትምህርት የሚሰጥና በሌሎች ትላልቅ ሚዲያዎችም ኢንተርናሽናል ሚዲያዎችም ላይ በተንታኝነት ያገለገለ ወንድማችን ነው። እንግዲህ ኢብራሂም ሙሉሸዋን በእርግጠኝነት ብዙዎቻችሁ ታውቁታላችሁ ብዬ አስባለሁኝ። ኢብራሂም ሙሉሸዋ፣ ጥሬን አክብረህ መልእክትህን ለማስተላለፍ እዚህ ገጽ ላይ ስለመጣ እጅግ በጣም አመሰግናለሁ በተመልካቾች ስም። እኔም አመሰግናለሁ። እሺ ኢብራሂም፣ እንደው ከስሜት ብንጀምር ደስ ይለኛል። እንግዲህ አዋጁ ከመታወጁ ጋር በተያያዘ በርካታ ሰዎች ደስታቸውን እየገለጹ ይገኛሉ። ትልቅ ድል ነው፣ ከትውልድ ትውልድ ሲንከባለል የመጣ ድል ነው እያሉ ደስታቸውን ገልጸዋል። እና አንተም ተሰማህ? በመጀመሪያ አዋጁ እውቅና አግኝቷል፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አሁን ህጋዊ ሰውነት አለው የሚለው ዜና ምን ስሜት ፈጠረ? ከዚህ ብንጀምር እንግዲህ የፈጠረብኝ ስሜት እንደ ማንኛውም ኢትዮጵያዊ ሙስሊም በተለይ ጉዳዩ ይመለከተኛል ብሎ እንደሚያስብ አንድ ሰው ደስታ ተሰምቶኛል፣ ደስ ብሎኛል። እንግዲህ ይሄ ድል የኢትዮጵያ ሙስሊሞች በብዙ መንገድ ካገኟቸው ድሎች አንዱ እንደ ማይልስቶን ከሚቆጠሩ ድሎች አንዱ እንደሆነ ነው የሚገባኝ። የኢትዮጵያ ሙስሊሞች በተለያየ መንገድ በተለይ ዘመናዊ ኢትዮጵያ በኋላ ካገኟቸው ድሎች መካከል በዋነኛነት የሚጠቀስ ነው ብዬ አስባለሁ። የ1966ቱ አብዮትን ተከትሎ የመጣ መጅሊስ እንደሆነ በታሪካችን ትልቅ ግምት እንደሚሰጠው ሁሉ ይሄም ደግሞ ያንን ያሳደገ ያ ያለበትን ለዘመናት የነበረበትን ተቋማዊ ችግር የፈታ በእውቅና ላይ ትልቅ የጨመረ ስለሚመስለኝ በጣም ደስ ብሎኛል። ለማንኛውም ኢትዮጵያዊ ደስታዬን ያው የተቀርቡ ስራዎች እንዳሉ ባምንም ማለት ነው። በጣም በምንድን ነው መለካው መሰለኝ ነገር እኔ የኢትዮጵያ ሙስሊም አሁን ያገኘው ድል በራሱ መቆሚያ ሳይሆን ትግልን ለማካሄድ አንድ ሜዳ እንዳገኘ ነው የምቆጥረው። እስከ ዛሬ ከሜዳ ውጪ ስትጫወትና ሜዳ ሆኖ ስትጫወት አንድ እንዳልሆነ አድርጎ አሁን የራሳችን ሜዳ በራሳችን ሜዳ የምንጫወትበት ትልቅ ድል ግን እዛ ላይ አይቆምም ማለት ነው። ስለዚህ የትግል ሜዳ በእጃችን ያስገባል። እሺ፣ በጣም ጥሩ። እንደው ወደዚህ ድል የመሩ ነገሮች ምንድን ናቸው ብለህ ታስባለህ? እንግዲህ 67 ዓመት ሲንከባለል የመጣ ትግል ነው ካልን፣ ወደዚህ ድል ያደረሱትን መሰረታዊ ነገሮች እንዴት ታያቸዋለህ? አንደኛ ብዙ ነገር ነው ለእኔ። ዋነኛው ግን የኢትዮጵያ ሙስሊም ለብዙ ዘመናት ትግል ብቻ ሳይሆን ትግሉን ያለመሰልቸት ማድረጉ አንደኛው እና ዋነኛው። ማንኛውም ማህበረሰብ የሚያገኛቸው ድሎች የራሱ የትግል ውጤቶች ናቸው ብያም ማንም በችሮታ የሚሰጥ ሳይሆን ትግል ያመጣው ውጤት ነው በመጀመሪያ ደረጃ። በሁለተኛ ደረጃ ግን የኢትዮጵያ የሙስሊሞች ትግል ብቻ አይመስለኝም። የኢትዮጵያ አጠቃላይ የኢትዮጵያውያኖች ትግል ለዲሞክራሲ፣ ለእኩልነት፣ ለማህበራዊ ፍትህ
ኢትዮጵያውያኖች የሚያደርጉት ለውጥ ተጠቃሚ ነን ብያምናለሁ። ይህን ለማሳየት ይኸውልህ ሁለቱ ነገሮች በጣም የተያያዙ ናቸው። የኢትዮጵያ ሙስሊሞች ድል ለኢትዮጵያ ድል ትልቅ ማሳያ ነው። የኢትዮጵያ ድል ደግሞ የኢትዮጵያ ሙስሊሞች ድል ማለት በምሳሌ 1966 አብዮት ሲፈነዳ ሙስሊሞች ያ አብዮት ያስገኘውን ጥቅም ተጓዳቾች ሆኑ። ለምሳሌ ከ1966 ሙስሊሞች ኢትዮጵያ ውስጥ የሚኖሩ ሙስሊሞች ይባላሉ። የራሳቸው ኢድ ሶስቱ ኢዶች አይከበሩላቸውም ነበር። ከዛ በተረፈ ኢንስቲትዩሽን አልነበራቸውም። ይሄ ማለት ነው የአጠቃላይ የሀገሪቱ ውስጥ የሚመጣው ጥሩ የሆነ ለውጥ ሙስሊሞች ተጠቃሚ ያደርጋል ማለት ነው። በሌላ በኩል ደግሞ ሙስሊሞች ደግሞ ለዚህ በአጠቃላይ ለኢትዮጵያ እድገት ደግሞ አስተዋጽኦ አደረጉ። ለምሳሌ ከ66 አብዮት በፊት የተደረገው ትልቁ የሙስሊሞች ሰላማዊ ሰልፍ ለአብዮቱ ድል ማግኘት ትልቅ አስተዋጽኦ ያደረገ። ከዛም በፊት በነት የሚታጠቁ የኃይለ ሥላሴን መንግስት የፊውዳል ስርዓት ለመጣል ከሙስሊሞች የበለጠ ትግል ያደረገ የለም። ያው ዛሬ ታሪካችንን ስለማንሳት የኤርትራ ትግል፣ የኦጋዴን፣ የባሌ ሪቢሊየን እነዚህ የምትላቸው አብዛኞቹ ትግሎች የንጉሳዊ ስርዓቱን የተገዳሰሩ ትግሎች በሙስሊሞች ነው። ስለዚህ እነዚህ ሁለቱ ለውጦች የሚያመጡ ሁለቱ መስተጋብሮች የኢትዮጵያ አጠቃላይ ዲሞክራቲክ የመሆን መንገድ ለዛ መንገድ ደግሞ ሙስሊሞች ያደረጉት አስተዋጽኦ፣ ያ ለውጥ ሲመጣ ደግሞ ሙስሊሞች ተጠቃሚ መሆናቸው፣ እነዚህ ነገሮች በጣም ወሳኝ ናቸው። እነዚህ ነገሮች ተመጋጋቢ ናቸው። ስለዚህ ሌላው ግን በተናጥል ደግሞ ሙስሊሞች የራሳቸውን መብት ለማስከበር የሚያደርጉት ደግሞ ጥረት ሲታከልበት ይሄ ለውጥ ነው። አሁንም ለውጥ አንድ ነው። በጣም የሚገርመው ታሪካዊ ፓራለሉ ይገርማል። በአሁኑ ዘመን የድምፃችን ይሰማ እንቅስቃሴ አንድም የሙስሊሞች ትግል መገለጫ ነው። ያ መገለጫ ብቻ ግን ሆኖ አልቀረም። ለመጀመሪያ ጊዜ የህወሓት መራራቱን ኢህአዴግ ለመጀመሪያ ጊዜ ለብዙ አመት ሰው ዝም ባለበት ጊዜ ያንን የሰበረ ነው። ያንን ሳይል ሲሰብር ለለውጥ አስተዋጽኦ ልክ እንደ 66 ማለት ለውጡ ሲመጣ ደግሞ ከለውጡ ተጠቃሚ። ስለዚህ ሁሉ ቀን የሙስሊሞች ክሪቲካል አስተዋጽኦ በጣም የሚገርም ነው። በኢትዮጵያ ታሪክ ሙስሊሞች ለኢትዮጵያ ለራሳቸው ሲታገሉ ኢትዮጵያ ውስጥ ለውጥ በጣም በከፍተኛ ደረጃ ለውጥ ታመጡ። በነገራችን ላይ የኢትዮጵያ አብዮቶች የኢትዮጵያ ለውጦች ከሙስሊሞች ውጪ የሚታሰብ አይደለም፣ የትኛውን ለውጥ ማለት ነው። ስለዚህ በአንድ በኩል ሙስሊሞች የራሳቸውን አስተዋጽኦ ያደርጋሉ፣ ከዛ አስተዋጽኦ ኢትዮጵያ ትጠቀማለች። ኢትዮጵያ ከምትጠቀመው እንደውም ነገር ትንሿን እኛ እንጠቀማለን ብዬ ነው። እንደው ኢብራሂም የሙስሊሙን የመብት ትግል ወይም ሙስሊሙ የሚደርሱበትን የመብት ጥሰቶች ማጉላቱን ወይም በነዛ ነገሮች ላይ እንቅስቃሴ ማድረጉን በመጥፎ ለሚያዩት ሰዎች እንደ ጸብ ለመጋበዝ የሚመስላቸው ሰላም ለማደፍረስ የሚመስላቸው የተወሰኑ የማህበረሰብ ክፍሎች አሉ። በቃ ሙስሊሙ በመብት ጉዳይ፣ በእኩልነት ጉዳይ፣ በአካታችነት ጉዳይ ድምፁን ሲያሰማ ልክ ሀገር እየበጠበጠ እንደሆነ የሚያስቡ ሰዎች አሉና ለእንደዚህ አይነት ሰዎች ምን አይነት መልእክት ታስተላልፋለህ? በመጀመሪያ ደረጃ እንደዚህ አይነት ሰዎች ለእኔ ግምት የምሰጣቸው ሰዎች ቱ ስፒክ ፍራንክ እንትን ይሄን ያህል እንደው
ሰው አንተ ለሚሰጥህ አስተያየት ስለ አንተ ለሚሰጠው አስተያየት ከተጨነቅ ስራህን አሰራ። ሙስሊሙ የሆነ እንቅስቃሴ ሲያደርግ ሌሎች በተለይ ሁል ቀን መጠንቀቅ ያለብን ነገር ይሄ የሆነ ነገር የሆነ አካል ይወረውርልሃል። እሱ ለወረወረው ተንኳሽ ነገር መልስ ትሰጣለህ። ይሄ አይደለም የሁል ቀን የሚያስጨንቀኝ ሙስሊሞች በመጀመሪያ ደረጃ የሙስሊምን መብት ለማስከበር ማንንም ሄደን ፍቃድ አንጠይቅም። አንደኛ ይሄ መታወቅ አለበት። ሁለተኛ የሙስሊሞች መብት የመብት ጥያቄ የእኩልነት ጥያቄ ነው ወይስ ደግሞ ሌሎችን የመጨቆን ነው? በዚህ ይሰመራል። ህጋዊ ነው አይደለም? ፍትሃዊ ነው አይደለም? ከዛ ውጭ ግን አንድ ሁለት ሰዎች መጥተው ለሚሰጡት አስተያየት ለሚያደርጉት ነገር ይሄን ያህል ግምት ለእነዚህም ሰዎች የማስተላልፈው ነገር የለኝም። ምክንያቱም እነዚህ ሰዎች ሆን ብለው ለክፋት መሆኑን ስለማቅ፣ ማንኛውም ሰው እዚች አገር ላይ ሲኖር አሁን እነዚህ ሰዎች ፕሮፋይላቸውን ብታይ የኔ ሃይማኖት ተነካ ወይም የኔ ዘር ተነካ ብለው ግን ዘሴም ወቀሳት ያደርጉ ይሰባል። እና ይሄ ጄኒውን ስለማይመስለኝ ለእነዚህ ሰዎች አይደለም የምንኖረው። እኛ ሙስሊሞች አንድ ነገር የምናደርገው ሌሎች ምን ይላሉ ከሚል ሴንተራችን ያ አይደለም። ያን ሴንተር አድርገን ብዙ ጊዜ ስናወራ የምንጨነቀው ለዚህ ነው። ከእኛ መብት ይልቅ ሌሎች ይሄንን እንዴት ይተረጉሙታል በሚል ጊዜ እናጠፋ። ጊዜ ማጥፋት ቢገባ ህጋዊ ነኝ ወይ ፍትሃዊ ነኝ ወይ የሌሎችን እኩልነት እቀበላለሁ ወይ፣ ከዛ በኋላ ደግሞ ይሄንን አልፎ ለመጣ ነገር ደግሞ በትግሉ ለሚመጣብኝ ማንኛውም መስዋዕት ዝግጁ ነኝ ወይ እንጂ ሄደን የምንጠይቀው አካል ስለሌለ ብዙ ጊዜ እከሌ እንደዚህ ጻፈ፣ እንደዚህ አለ፣ እንደዚህ ጻፈ ምናምን የሚል ነገር ስሰማ እና እሱ አለና ምንድን ነው ያስከትለው ማለት ነው። በተለይ በአሁኑ ሰዓት አንተ ነገሮችን ማስኬድ የምችልበት የራስ አካሄድ ካለ፣ የራስ ስትራቴጂ ካለ፣ የራስ ምን ካለ ያው ምንድን ነው ግመሎቹ ይሄዳሉ ውሻው ግን ይጠዋል ብለህ ማለት ነው እንጂ ለእነዚህ ሰዎች የምንሰጠው እና ይህን ያህል እንደው እዚህም አጀንዳ ላይ እሺ፣ ጥሩ። ምናልባት ወደ አዋጁ ልመልስህና አዋጁ ተቋቁሟል እና ትልቅ ስራ እንደቀለለ የሚያስቡ ሰዎች አሉ። በሌላ በኩል ደግሞ አይ ካሁን በኋላ ያሉት ተግዳሮቶቻችን የበለጠ ግዙፍ ናቸው ብለው የሚያምኑም አሉ። አንተ ካሁን በኋላ ያለውን የመጅሊሱን ጉዞና የሚገጥሙትን ትላልቅ ተግዳሮቶች እንዴት ታያቸዋለህ? ለአንተ ትላልቅ ቻሌንጅ ሆነው የሚታዩህ ምንድን ናቸው? ከመጅሊሱ አሁን ከፊቱ የሚገኙ ለእኔ ያው እንግዲህ በእስልምና ትልቁ ጠላት እንደ ኢስላም መሀይምነት ነው፣ ጅህልና ነው። ለዚህ ነው ትልቁን የእስላም ጠላት አቡ ጀሃል ያለው። እስልምና ትልቁ ጠባችን ከጅህልና ጋር ነው፣ ከመሀይምነት ጋር ነው። ይሄ መሀይምነት መገለጫው በብዙ ብዙ ነው። አንደኛውና ትልቁ ነገር የምታተኩርበትን ነገር ያለመለየት ነው። ምንድን ነው የምትፈልገው? ከዛ በኋላ የምትሰጠው ነገር ለሌሎች የምትሰጠው ግምት፣ ለራስህ የምትሰጠው ክብር፣ ለወንድሞችህ የምታሳየው አክብሮት፣ ከዛ ውጭ ደግሞ ከራስና ከግል ከጠባብ አመለካከት ትንሽ ከፍ ብለህ አጠቃላይ ለህብረተሰብ
ሰላም፣ መረጋጋት፣ ብልጽግና የምታደርገው ጥረት እንግዲህ ያንተን ማንነት የሚያሳዩ እነዚህ ናቸው። ያንተን ማደግ ያለ ማደግ የሚያሳዩ እነዚህ ናቸው። እኔ ህብረተሰባችን በተለይ እንትን በየጊዜው እየተማረ እንደ ህብረተሰብ እያደገ የመጣ ነው ብዬ አስባለሁ እና ከተግዳሮቶች ይልቅ ተስፋዎች ይታዩኛል፣ ምንም ጥርጥር የለም። ከዛ ውጪ ብዙ ነገር ከአሁን በኋላ ብዙ ስራ ይጠብቀናል፣ ብዙ ስራ ይጠብቀናል። አሁን የመዋቅራዊ የሆነው ትልቁ ነገር ራስን ተቋማችን እንደ ኤንጂኦ ያለመሆኑ ትልቅ ነገር ነው። ይሄንን አንድ ማይን ማድረግ አለ፣ ይሄንን ማሳነት አለ። ከዚህ በኋላ ግን መጅሊሱ በትክክለኛ ሰዎች ስል ምንድን ነው መምራት ህብረተሰብን ጥርስ በሚባሉ ይሄ ኳሊቲ ባላቸው ሰዎች እንዲመራ ማድረግ ግዴታ ነው። ለዚህ ደግሞ ትግል ይጠይቃል። አሁንም ቢሆን ይሄን ያህል ግን ከባድ አይመስልም። ትልቁ ነገር እኛ ዝግጁ ነን ወይ የራሳችንን እድል በራሳችን ለመወሰን የመጅሊሱን ተቋም ወደ ህዝባዊ ለማድረግ ያለን ተነሳሽነት፣ ያለን ቁርጠኝነት፣ ያለን እውቀት ምን የሚያሳስበኝ እሱ ነው። ስለዚህ ከአሁን በኋላ ያሉ ተግዳሮቶች ሰዎች አንደኛ ሰዎች በስራ በጀማ በምናምን ሳይሆን በግል ኤክሰለንስ ባላቸው እውቀት በሚመጡበት ያካበቱት የእውቀት ልምድ የያዙት እውቀት ተመዝኖ የዚህ የመጅሊሱ አመራር የሚሆኑበትን ነገር ማድረግ በቃ የሚታወቅ ነገር ነው። ይሄንን ማድረግ ለዚህ ደግሞ እንቅፋት ከሚሆኑ ጋር ትግል ማድረግ ያስፈልጋል ብያለሁ። ከዛ ውጪ መጅሊስ እንደ ማንኛውም ተቋም ትክክለኛ ቦታው ትክክለኛ ሰዎች ከያዙት ያድጋል ብያስ። አንድ አመለካከት በጥቂቶች ዘንድ መጅሊሱ የአንድ አካል ብቻ ነው ሊሆን የሚገባው እንጂ አካታች መሆን አይገባውም የሚሉ ሰዎች አሉ። እንዲህ አይነት አጀንዳ ይዘው የሚንቀሳቀሱ አሉ። እንዴት እናየዋለን ይህንን አቋም? እንደው በአንተ የታሪክ ባለሙያ እንደመሆንህ እንደው ባለፉት በአባቶቻችን ዘመን በቀደምቶቻችን ዘመን እንዲህ አይነት ነገሮች ነበሩ? አካታች ያለመሆን ወይ ሁሉንም ማህበረሰብ ያለማቀፍ ነገር በ66ም ከዛ በኋላም በተደረጉት የሙስሊሙ ትግሎች ውስጥ እንዲህ አይነት አካታች ያለመሆን ችግሮች ነበሩ፣ ተስተውለዋል ማለት እንችላለን? እንግዲህ እነዚህ ልዩነት የሚባሉ ነገሮች እንደ ሀገርም እንደ ሙስሊምም በየጊዜው የሚከሰቱ ነገሮች የተለያዩ ይፈጣሉ። የተለያዩ የሙስሊም ሙካታቸው ነገር ላይ መስማማት አለብን። ሙስሊሞች ወይስ ደግሞ ሰዎች ናቸው? ሰዎች ደግሞ ማለት የተለያየ አቋም በፖለቲካም፣ በአመለካከት፣ ባደጉበት ባህል፣ በብን የተለያዩ ናቸው። ተፈጥሯዊ ነገር የመቀበል ያለ ሙስሊሞች ሰዎች ናቸው ካለ ሰዎች የተለያየ አስተሳሰብ በየጊዜው በሚመጣ አስተሳሰብ ይይዛሉ። እነዚህ የሚመጣ አስተሳሰቦች አንደኛ ሙስሊም እንዳይሆኑ የሚያደርጋቸው ነው። ሃይማኖታዊ ይባል የሌሎችን
ምናልባት ኢብሮ ድምፅህ እየተቆራረጠ ትንሽ ከፍ ማድረግ ብትችል ጥሩ ይመስለኛል። ትንሽ የድምፅ መቆራረጥ አለ። ድምፅህን ከፍ አንተ ለማድረግ ጋር ሞክር። አዛን እያለ መሰለኝ። አዎ እሱ ምናልባት። ኦኬ እሺ፣ ቀጥል ቀጥል አንተ ኢብሮ። እነዚህ አስተሳሰቦችን በፈታት በምን አንደኛ የዑለማ ዲስከሽን ያስፈልጋል፣ የምሁራን ዲስከሽን ያስፈልጋል፣ ሙስሊሙን የመምራት ኃላፊነት ያለባቸው ማድረግ ያለባቸውን ኃላፊነት መውሰድ አለባቸው ብዬ እገምታለሁ። ከዛ ውጭ እነዚህ ጥቂት ሰዎች ይህንኛው አካል ይህንኛው አካል ብለው ኢንሲስት የሚያደርጉ ሰው ያህል ጠንካራም አይመስሉ እኛ ግምት እንደሰጣቸው በጣም ይሄ ምንድን ነው ጫፍ የወጣ አስተሳሰብ በህብረተሰባቸው ይህን ያልተባይበት ያገኙ አይችልም። ግን ሶሻል ሚዲያ ላይ አንድ ሰው ራሱ በጣም ትልቅ አድርጎ ስላሳየ ራሱን ሌሎችን ስለሚሳደብ ሌሎችን አንደርማይን ስለሚያደርግ እኛ በእንደዚህ አይነት ሰዎች በሶሻል ሚዲያ ያንን ትተን በትክክለኛው ትግል የማንገባ ከሆነ ችግር ሆኖ ይቀጥላል ሰባል። ነገር ግን የሚሰሩ አሁን በወጣው ሁኔታ አንደኛ እነዚህ ሰዎች በህግ ተቀባይነት አላገኙም። ጥቂት መጅሊሱ የሁሉም እንዲሆን ተደርጎ አዋጅ ወጥቷል። ከዚህ አዋጅ በኋላ የምንፈራው አካል ሊኖር አይ ማንም ማንንም እዚህ አገር ውስጥ ይሄን ተከተል ይሄን ተከተል የማለት መብት የለውም። በሁለተኛ ደረጃ መጅሊሱ እኔ ኢቭን የሃይማኖት ተቋም ነው አይደለም በሚለው ዲቤተብል ነው። የሃይማኖት ማለት የመዛሀፍ ይህንኛውን ተከተል ይህንኛውን ተከተል የሚል የአድሚኒስትሬቲቭ ኢንስቲትዩሽን ነው። መጅሊሱ አጠቃላይ የአስተዳደር እና የግልጋሎት ለአማኞች ግልጋሎት የመስጠት የአገልግሎት አስተዳደር ነው። ግን እዛው ግልጋሎት ውስጥ መንፈሳዊነት ቦታ ሊኖረው ይችላል። ያ ሌላ ጉዳይ ነው። እኔ ይሄ የምከተለው መዝሃብ የምከተለው ሴክት አንደኛ ማንም ይሄንን ሊጠይቀኝም ራሱ መብት የለውም ማለት ማንም ሰው እዚች ሀገር ውስጥ ዱላ ይዞ ፖሊስ ሆኖ ያንተን አቂዳ ሊከታተል የሚችል አካል የለም። በቃ ማንም ይሄ መብት የለውም በመጀመሪያ ደረጃ። በሁለተኛ ደረጃ ግን ማንኛውም ሙስሊም እዛ መጅሊስ ሄዶ ማግኘት የሚገባውን አገልግሎት የማግኘት መብት አለው። ሌላ የመዝሃብና የዚህ የሴክት ምን ልበለው ትግል ስትጊያ ይቀራል ብዬ ስለማላስብ እነዚህን ነገሮች በተቻለ መጠን አንዱ ሴክት አንዱን በልጦ ወይም ደግሞ የራሱን ግሩፕ የመጅሊስ አመራር እንዲሆን የማድረግ ትግል ይቆማል ብዬ አላስብም። እነዚህ ኮምፒቲሽኖች እንደ ኖርማል መቁጠርና ግን የጨዋታውን ሕግ ማሳመር ያስፈልጋል። ሰዎች ሕጋዊ ሆነው እውቀት ኖሯቸው ከየትኛውም መዛሀብ ይሆኑ ሰው ፈልጓቸው አካባቢያቸው ሰው መርጧቸው በምርጫ ይሁን ኮንሰንሰስ ሰው ደርሶ ይሁን እሱን ቴክኒካል ነው። እነዚህ ሰዎች በዚህ መንገድ ከመጡ ከየትኛው መዛሀብ ይሁን የመምራት ኃላፊነት የመስጠት ስልጣኔ ሊኖረን ይገባል ነው ትልቁ ጥያቄ። ይሄ ብዙ ብሎ በፌስቡክ ማለት የሚተነትነውን ትተን ግን ጀኒውን የሆነ እኔ ሱፊ ነኝ እኔ ሰለፊ ነኝ የሚል ካለ ማነህ አንተ የምትከለክለው የሚል ነገር ሊኖር ይገባል። እዛ ሲቀመጥ
እምና እንግዲህ የኢትዮጵያ ሙስሊሞች ትልቁ ችግር አንደኛ ስታንዳርድ የለም። አሁን ብዙ ሱፊ ነኝ ይላል አንድ ሰው ወይም ሰለፊ ነኝ። ምንድን ነው ሱፊ? ምንድን ነው ሰለፊ? ኢቭን ኡለማ ማን ነው? አንዳንዱ አሊሞች ይልሃል። አሊሞች ሲልህ በእኔ መዛሀብ ውስጥ ያሉ ሰዎች ማለት ነው። አሊሞች ሲል እዛኛው ጋር አሊም የለም። አሊም ምንድን ነው? እውቀት ነው? መዛሀብ ነው? አሊም ማለት ምንድን ነው? የእውቀት ደረጃ ነው? የመዛሀብ አይነት? ይህን የተከተለ አሊም ይሆናል ነው? ይህን ያልተከተለ አሊም አይሆንም ነው? ማለት እነዚህ ነገሮች ላይ ግልጽ የሆነ እንትን ማሳየት አለብን። እንግዲህ እስቲ ውሰድ ዶክተር ጀላል አሉ፣ ሙፍቲ ኡመር አሉ። እነዚህ ሰዎች አንዱ አሊም ነው፣ አንዱ አሊም ያልሆነ ነው? ጥያቄ የማይገባኝ ማለት አሊሞች እና እነዚህ ሁለቱ አሊም በመጀመሪያ ደረጃ ገብቷል። ስለዚህ እነዚህ ስታንዳርዳቸው ምንድን ነው? አሁን የኢትዮጵያ እስልምና አንዳንዴ ስታንዳርዳይዝ አይደለም። አብረን ያደግናቸው ልጆች፣ አብረን የምናውቃቸው ልጆች ዛሬ እኔ ሱፊ ነኝ ይላል፣ ዛሬ እኔ ሰለፊ ነኝ ይላል። አብረን እዛው የምናውቃቸው ልጆች ማለት በጣም ከአንተ ጋር አብሮ የኖረ ሰውዬ ተነሱ ከአንተ የተለየና ከአንተ በጣም በእውቀት እንደሚበልጥ ሊነግርህ ይፈልጋል። ይሄ እንግዲህ አንደኛ በሽታ ነው፣ መሀይምነትም ነው። ምን እንደሚፈልግ ምንድነው ስታንዳርድህ ምንድነው ብትለው የሚያመጣ አይደለም። ይሄንኛው ግሩፕ ወይም ያንኛው ግሩፕ ምንድነው ስፔሻል የሚያመጣው ለኢትዮጵያ ሙስሊም? ምን ኢንስቲትዩሽን ይገነባል? ማናቸው ይሄንን መሙላት ያለባቸው? በምን ስታንዳርድ ነው የሚለው ማምጣት አለበት። ካለዛ መጥቶ በሰው የግል አቋም፣ ስለዚህኛው አሊም የግል አቋም አንድ አሊም አሊም ነው የምትለው በግል አቋሙ ነው ወይስ ባጠራቀመው እውቀት ነው? ምን ሲቀራ ነው አሊም ደረጃ የሚደርሰው? እነዚህ ነገሮች ስታንዳርድ ማስቀመጥ ነው። እኔ እኮ እነዚህ ሰዎች ይሄን ያህል የሶሻል ሚዲያ እኮ ዘመቻ እኮ አያስፈልግም። አንድ ሰው እዛ ውስጥ ሲገባ ምን ምን አለው የሚል ስታንዳርድ ማስቀመጥ ነው አሁን ያለብን እንጂ አሁን የዑለማ ጠበቃ የሆነ ማህበረሰብ ጠበቃ ነኝ የሚለው ሰውዬ ስለ እንትን ያወራል፣ ስለ እከሌ እንደዚህ እከሌ አመለካከቱ እንደዚህ ነው ነው የሚለኝ። ትናንትና የገጠመኝ ልንገር፣ አንድ ስለ አንድ ኡስታዝ እንደዚህ እንደዚህ ጥሩ በቴሌቪዥን ተናገረ ብዬ ጻፍኩኝ እና አንዱ ኢንቦክስ አደረገልኝ። ይሄ እኮ አመለካከቱ እንደዚህ የሆነ ሰውዬ እንዴት ታደንቀዋለህ አሉ። እኔ እኮ አመለካከቱን አይደለም ትናንትና የተናገረውን ነው። ልክ ነው ልክ አይደለም? ትናንትና በቴሌቪዥን ቀርቡ የተናገረው ልክ ነው ልክ አይደለም በለኝ። ሰውዬው እንዲህ ነው አትበለኝ፣ ዘሩን ወይም ደግሞ መዛሀቡን ልክ ነው አይደለም? አይ ልክም ቢሆን ልክ ከሆነ በቃ ልክ ነው፣ ሌላ ጥያቄ የለም። ልክ ካልሆነ ልክ አይደለም። እንደዚህ አይነት የቡድንተኝነት መንሰራፋት የሚፈጥራቸው ችግሮች ናቸው እነዚህ ነገር እና በጣም አይገረመኝ እና እኔ ተነስቶ የተናገረው ነገርን አድንቄ ነው የጻፍኩት። የእሱን መዝሀብ የእሱን አመለካከት አይ ዶን ኖ። አንድ ሰው ሌላም ሰው መጥቶ ቢያደርግ አሁን አንተ ይሄን ወሬ ተውና አልኩት፣ እንደው ሄደ ሚዲያ ላይ እንደዚህ ልክ እሱ ያቀረበውን ስታረቅ አንተን እለጥፋለሁ አይዞ አልኩት። አንተ ብቻ ስራ ስለዚህ እንደዚህ አይነት ስታንዳርድ የሌለው በጣም ቆሻሻ የሆነ አስተሳሰብ እከሌ እንዲህ ስለሆነ እውቅና አያግኝ፣ እከሌ እንዲህ ስለሆነ እንደዚህ አይሁን የሚል በሽታ
ይሄን በሽታ ግን ቢሊቭ ሚ በጣም ጥቂት ሰዎች ናቸው። በጣም ደግሞ ቦታ ተሰጠናቸው ነው ይሄን ሁሉ የሚሰሩ። ይሄንን በደንብ ማወቅ ይሄን ነው ብሎ በጣም ቆንጆ መልእክትን ያስተላለፍከው ኢብሮ፣ እንግዲህ ጥሬን አክብረህ እዚህ ተገኝተህ መልእክትህን ስላስተላለፍክ በተመልካቾቼ ስም ላመሰግን እወዳለሁ። በጣም አመሰግናለሁ። እሺ ተመልካቾቼ፣ እንግዲህ ለዛሬ የነበሩኝ ዝግጅቶች ይህን ይመስላሉ። በርካታ ሰዎችን ነው ያቀረብኩላችሁ። ነገም የተወሰኑ ሰዎችን ማቅረቤን እቀጥላለሁ። የታሪክ ምሁር ኢብራሂም ሙሉሸዋን እንግዲህ ፕሮግራሙን ሰምታችኋል። እንደወደዳችሁ ተስፋ አድርጋለሁ። አስተያየቶቻችሁንም በተወሰነ መልኩ አይቻለሁኝ። እንግዲህ ነገ ደግሞ በሌላ ፕሮግራም እስከምንገናኝ ሰላም አምሹ። ሰላሙ አሌይኩም ወረህመቱላህ።